ሰላም ጤና ይስጥልኝ ወድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ሙሉ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ ይዤላችሁ የቀረብኩት የኩኪስ ወይም ጤናማ በጣም ለጤናችሁ ዋስትና ያለውን የግሉተን ፍሪ ኩኪስ አይነት ነው። ይህም በጤፍና በኦትስ የሚሰራ ነው ማለት ነው። እንደምትወዱ ተስፋ አድርጋለሁ። እንግዲህ ከጤናም በላይ ምንም ነገር የለም። ዋናው ውበቱ ሳይሆን ለጤናችን አስበን የምንበላቸው ምግቦች ተመራጭ ይሆናሉ ማለት ነው። እና ይሄንን ያዘጋጀውላችሁ ትወዱታላችሁ ብዬ አስባለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉና የደወሉ ምልክት ስትነኩት ኦል የሚለው ስትነኩት ለወደፊት ታገኛላችሁ ማለት ነው። ከወደዳችሁት ደግሞ ላይክ እና ሼር አትርሱ። አሁን ወደ አሰራሩ ወስዳችኋለሁ። ልክ እንደምታዩት እኔ ያዘጋጀሁት የጤፍ አይነት ሲምባ ይባላል። ኦትሱ ደግሞ ኦልድ ፋሽን ኦትስ ነው። እንግዲህ ኦትሳችን ልዝዝ ያለ ማለት ባህሪ ስላለው እሱን ሮስት እናደርገዋለን ኦቭን ላይ 350 ዲግሪ ፋራናይት ላይ ከ10 እስከ 15 ደቂቃ ሮስት ካረጋችሁት ይበቃል። ከዛ ካመስነው በኋላ ኦቭን ውስጥ ያው መቀዝቀዝ አለበት ከመፍጨታችን በፊት ማለት ነው። አሁን እንግዲህ መጀመሪያ እናምሰዋለን። እሺ አሁን እንግዲህ እንፈጫለን ማለት ነው። የምፈጨው በጣም ድቅቅ አርጌ ልክ ዱቄት እስከሚሆን ሳይሆን የሆነ ሻከር አርገን እንፈጨዋለን። ልክ እንደማሳያችሁ እዚህ ጋር ሸከር ያለ ነው። በጣም ዱቄት አልሆነም። እንግዲህ የላመ ማድረግ ትችላላችሁ፣ ግን ለእንደዚህ አይነት ኩኪስ ተመራጭ የሚሆነው ሸከር ያለው ወይም በእንግሊዘኛው ማይልድ ዱቄት የሚሉትን ነው። እሱን ነው ማዘጋጀው ማለት ነው ለኩኪሱ። በዛውም መጀመሪያ ሁለተኛ ጤፍ እንለካለን። 2 ካፕ ወይም 2 ኩባያ። እንግዲህ ሁሎችም ግብአቶች የምጠቀማቸው ኢንግሪዲየንት እዚህ ጋር ነው ያሉት። ከመጀመሪያ 2 የሻይ ማንኪያ ቤኪንግ ሶዳ፣ 3/4 ኩባያ አንሳልትድ በተር ወይም ጨው የሌለው ቅቤ ማለት ነው። ከዛ 3/4 ኩባያ ቸኮሌት ቺፕ ወይም ትንንሹ ቢሆን ይመረጣል። ሰሚ ስዊት ቸኮሌት ቺፕ ይባላል። ካገኛችሁ አሪፍ ነው፣ እንደምታገኙ ተስፋ አደርጋለሁ። ከዛ ግማሽ ካፕ ሬዘንስ ፒነት በተር፣ አፕሪካት ጄሊ ይባላል ወይም የብርቱካን ጄሊ። ስንፈጨው ወይም ስንከካው 1 ካፕ ነው የሆነው፣ እንግዲህ ኦትሱ ማለት ነው። ሌላም የለካነው ጤፍ ፍላወር ነው፣ እሱም 2 ካፕ። ከዛ ስኳር አለኝ 3/4 ስኳር ነጩ እና 1/4 ካፕ ደግሞ ብራውን ሸገር፣ 3 ትልልቅ እንቁላል። እነዚህ ናቸው ተመልካቾቼ። ሌላም አለ ቪዲዮ ላይ ያልገባ በአጋጣሚ ሆኖ እዚህ ጋር ለብቻው ነበር ተቀምጦ። ያም ነው ቫኒላ ኤክስትራክት ነው። ቫኒላ ኤክስትራክት አጨምራለን። እንግዲህ እነዚህ ጽፌ አዘጋጅቼላችኋለሁ እንዲቀላችሁ አድርጌ ማለት ነው። በመጀመሪያ ቅቤያችንን እናቀልጣለን እና ያው የሆነ የማቀልጠው ማይክሮዌቭ ውስጥ ነው። ማይክሮዌቭ ውስጥ እናንተ ወይ በድስት ማቅለጥ ትችላላችሁ፣ ስቶቭ ላይ ማለት ነው፣ ወይም በማይክሮዌቭ 2 ደቂቃ ነው ለኔ ማሟልኝ ማለት ነው ቅቤው። ከዛ ያው ትኩስ ስለሆነ ቅቤው ስኳሮችን እንጨምራለን። ሁለቱም ስኳሩን ቶሎ ያቀልጥልናል ማለት ነው። እንግዲህ በደንብ አድርገን ስኳሩ እስከሚሟሟ እንመተዋለን።
ከዛ ቀጥዬ ቫኒላ ኤክስትራክት ነው ለብቻው ወደዛ ነበር ያልኳችሁ ይሄንን ነው እሱን አንድ ሻይ ማንኪያ እንጨምራለን ከዛ እንደገና እንመታዋለን በደንብ አድርገን ከዛ ቀጥዬ ደግሞ እንግዲህ ያው ስንመታ ሌሎቹንም ቅቤው ቀዝቀዝ ብሏል እሱም አሪፍ ነው እንቁላሉን እንትን እንዳይልብን መቀዝቀዝ አለበት እንቁላሉን ከመጨመራችን በፊት ያው እንቁላሉን ጨምረን አሁን ደግሞ በደንብ እንመታዋለን ልክ ክሬም እስከሚመስል ድረስ ከዛ በሌላ እቃ ጎርጓዳ ሳህን ማለት ነው ደረቃማ ነገሮችን እናቀላቅላለን ይሄም ጤፉን ከዛ ኦትሱን እና በጣም ይገርማል 2 ካፕ ነበር እኮ ሮስት ሳረገው ሳምሰውና ከዛ ስንቀቀው እንደሆነ ከዛ ቀጥዬ ቤኪንግ ሶዳውን እናደርግና እሱን እናቀላቅላለን ግን ልክ እንደ ዱቄት ቢፈጭ ኖሮ 2 ካፕ ይሆን ነበር አሁን ዱቄት ብትን ብሎ ወፍጮ ቤት ስንሄድ ስናስፈጭ ጨምሮ ሌላ ማዳበሪያ ይዛችሁ ሄዳችሁ አታውቁም አሁን 50 ኪሎ 100 ኪሎ ስታስፈጩ ያው ባገራችን ማለት ነው እንደዛ ማለት ነው ይሄኛው ደግሞ ልክ ስላላመ እንግዲህ ጨምሬዋለሁ እንደምታዩኝ ደረቁን ከርጥቡ አርጌ ከዛ በደንብ በስፓቹላ ሚክስ እናደርጋለን ማለት ነው ከዛ እንደዚህ አርገን በደንብ ካቀላቀልን በኋላ ልክ እንደምታዩት አሪፍ ነው በጣም ደረቅ ያለ አይደለም ላላ ያለ ነው በጣም ቆንጆ ነው ይሄን ፍሪጅ ውስጥ ለ10 እስከ 15 ደቂቃ ወይም እስከ 20 ደቂቃ ድረስ ማስቀመጥ አለብን ረጋ እንዲልን በኋላ እንዲመቸን ማለት ነው ስናድቦለቦል ከዛ ምን አደርጋለሁ ሌላ ጎርጓዳ ሳህን አለኝ ለሁለት ከፍላለሁ ማለት ነው ከዛ እንደዚህ ለሁለት ካካፈልኩ በኋላ በአንደኛው ሳህን ያለው ቾኮሌት ቺፕ ወይም ሰሚ ስዊት ቾኮሌት ቺፕ የሚለውን ሚኒ ነው ሚኒ ማለት በጣም ትንንሽ ነው ሁለት አይነት ቾኮሌት ቺፕ ነው ያለው በነገራችን ላይ እና ሚኒውን ቾኮሌት ቺፕ ጨመረና አዋህደዋለሁ ያው በስፓቹላም ሚክስ ወይም ማዋሃድ ትችላላችሁ ያው በእጅም ያው በእጃችን በኋላ ማድቦልቦላችን ስለማይቀር ከዛ ከሌላኛው ቦል ወይም ጎርጓዳ ሳህናችን ላይ ደግሞ ሬዘኑን ጨምራለሁ ከለዛኝ እንደዛኛው አረጋለሁ ከዛ ቤክ ማድረጋችን ወይም መስሪያችን ትሪ አለኝና እሱን አዘጋጃለን ጀሊያችንን ወና ፒነት በተራችን ለብቻው እንከፍታለን ከዛ እንደዛ አድርግና በቃ ስኩፕ ያረኩኝ ወይም አይስክሪም ስኩፕ ማድረጊያ ነው በሱ እጠፈጥፋለሁ መዳፌ ላይ በክቡ ጠፈጥፋለሁ ማለት ነው ከዛ ልክ ከተጠፈጠፍኩ በኋላ አንድ ሻይ ማንኪያ ጄሊ እጨምርበታለሁ መሃሉ ላይ ከዛ እናደርግና መሃሉን እንዳይወጣብን ጄሊው እናከበዋለን ማለት ነው መሃል ላይ ነው መሆን ያለበት ጄሊ መውጣት የለበትም አለበለዛ በኋላ ኦቨን ውስጥ ሲገባ ይወጣና ያስቸግራቸዋል ማለት ነው እና እንደዚህ ሁሉንም አደርጋለሁ አሁን እንግዲህ ይሄኛው የቾኮሌት በቾኮሌቱን የቾኮሌት የጨመርኩበት እንግዲህ እሱን በሁለቱ ነው የምጠቀመው መሃሉ ላይ ጄሊ ማረጋለሁ ፒነት በተርም ያረኩ ወይም የለውዝ ማለት ነው አይደል ለውዝ ያደረኩ መሃሉ ላይ እንትንላለሁ ማለት ነው እንግዲህ እንደዚህ አድርጌ ሁሉንም ማዘጋጀው ማለት ነው ይሄ በአጠቃላይ ያለው የቾኮሌቱ ነው እሱን በስፓቹላ ትንሽ ጣፍጣፍ እናደርጋለን በጣም አትጫኑት እንዳይወጣባችሁ እንትኑ ማለት ነው ጄሉና ፒነት በተሩ ዝም ብለን ትንሽ አለማጫንም መጠፍጠፍ በጣም ግን አትጠፍጥፉትኝ እና እንደዚህ እናደርግና 350 ዲግሪ ፋራናይት ላይ ከ12 እስከ 15 ደቂቃ ድረስ ቤክ እናደርገዋለን እንግዲህ መጀመሪያ ፕሪሂትድ ወይም ግሏል ማለት ነው ከጋለ በኋላ ነው የምናበስለው ኩኪሳችንን ማለት ነው ይሄን መስላል
ከዛ ይሄኛው ደግሞ ሬዘን ያለበት ዶው ነው ማለት ነው። እንግዲህ እሱንም ልክ እንደቀደሙ አደርጋለሁ። በአንደኛው ላይ ፒነት በተር በአንደኛው ላይ ጄሊ እያረኩኝ እሰራለሁ ማለት ነው። በነገራችን ላይ እናንተ ጄሊውንም ፒነት በተሩንም አለማድረግ ትችላላችሁ። ራሱኑ ልክ ከፍዬ ፒነት በተር እንትኑን ከፍዬ ሬዘን እና ቸኮሌት ቺፕ አድርጌ ከከፈልኩ በኋላ በራሱ ብቻ መስራት ትችላላችሁ፣ ያለ ጄሊ ማለት ነው፣ ያለ ፒነት በተር እንደ ፍላጎታችሁ ማለት ነው። ከዛ ይሄንንም ሁለቱንም እንደዚህ አድርጌ እንትን አልኩኝ አዘጋጀውኝ ማለት ነው። ምን አደርጋለሁ ከዚህ በኋላ ሌላ ትሪ አዘጋጅና ወይም ፍላት ትሪ ፓን አዘጋጅና ምን አደርጋለሁ ለሁለት ከፍለዋለሁ። ለምን ራቅ አድርገን ነው ማስቀመጥ ያለብን። ለምን እየቀለጠ ኦቨን ውስጥ ሲሄድ የሆነ ቦታ ይፈልጋልና እንዳይያዝ ራቅ አድርገን ብናስቀምጠው የበለጠ አሪፍ ይሆናል ማለት ነው። እንግዲህ የመጀመሪያ ኩኪሳችን ወይም ቾኮሌት ቺፕ ያለበት ማለት ነው ደርሷል። ልክ እንደምታዩት አሪፍ ሆኗል። ያው እኛ እዚህ ጋር ለጌጥ ወይም ለልደት ምናምን ብለን አይደለም የሚዘጋጀው ኩኪሱ። የዚህ አይነት ኩኪስ ለጤና ተብሎ የሚዘጋጅ ኩኪስ ነው። ከዛ ካወጣችሁ በኋላ ይቀዝቅዝ፣ ከማውጣታችሁ በፊት ለ10 ደቂቃ በታቀዘቅዙት አሪፍ ነው ማለት ነው። ከዛ በኋላ ቀዝቀዝ ካለልኝ በኋላ አነሳዋለሁ ማለት ነው። ወይም ንጹህ ጨርቅ ላይ ወይም ቅርጫት ምናምን ዝርግ ላይ እንትን ብርጭቆማ ያልሆነ ቦታ ላይ እንዳያልበው አታድርጉት። እንደዛ ያለ ቦታ ላይ አድርጉ ማለት ነው። ይሄኛው ኩኪሳችን ቾኮሌት ቺፕ ያለበት ኩኪስ ነው ማለት ነው። በጣም አሪፍ ነው። ልክ እንደምታዩት ዱቄቱ ራሱ ያስታውቃል እና ይሸጣል። አሁን ግሮሰሪ ላይ የዚህ አይነት ኩኪስ ይሸጣልና ደግሞ ውድ ናቸው፣ ግሉተን ፍሪ ተብሎ የሚሸጡት ማለት ነው። እና ይሄንን ደግሞ በቤታችሁ ሆምሜድ ኩኪስ ሰርተን መብላት እንደምንችል ነው። ይሄኛው ደግሞ ሁለተኛ ኩኪስ ነው። የሬዘኑም ደርሷል ማለት ነው። ሁለቱንም አቀላቀልን። በአጠቃላይ ይሄንን ያክል ኩኪስ ሰራው ማለት ነው። በጣም አሪፍ ነው። ሄልዚ ኩኪስ ነው። ከጤና በላይ ምን አለ? እኔ ከዚህ በፊት በተለያየ ዴኮሬሽን አድርጌ ኩኪስ እሰራለሁኝ። ከፈለጋችሁም ለወደፊቱ ብዙ አይነት ኩኪስ አሳያችኋለሁ ማለት ነው። ይሄኛው ግን ለጤና ተብሎ የተሰራ ኩኪስ ነው። በድጋሚ አሁን ይሄንን ስናክ እንግዲህ በስናክ ጊዜ ስራ ስትሄዱ ሻይ ጋር፣ ለልጆቻችሁ ደግሞ ትምህርት ቤት ሲሄዱ ስናክ ሌላ አይነት ከምትሰጧቸው ይሄን ብትሰጧቸው ለልጆቻችሁ በጣም ጤናማ ነገር ነው እና ይሄ ነገር በዛ ላይ ጣፋጭነት አለው፣ ግን ኦልሶ ደግሞ ሄልዚ ነው ማለት ነው። እንግዲህ እኔ ደግሞ ሻይን እያዘጋጀው ነው። የቀረፋ ሻይ በጣም ነው የምወደው። በዛ ላይ ደግሞ ስፓይስነት አለው። እሱ ጋር ዲፕ እያረጋችሁ መብላት ትችላላችሁ በሻይ ማለት ነው፣ እንደ ፍላጎታችሁ። ሰው ባለው ነው። እኔ በሻይ ነው የምጠጣው የምበላው ማለት ነው። እንግዲህ ውስጡን ከፍ ያሳያችኋለሁ ምን እንደሚመስል። ይሄኛው የፒነት በተሩ ወይም የለውዙ ያለበት ነው። መሀሉ ሲከፈት እንዴት እንደሚያምር ይሄን ይመስላል። በጣም ቆንጆ ነው። በጣም አሪፍ ነው። ቀጥዬ ደግሞ የቾኮሌቱን አሳያችኋለሁ። መሀሉ በጣም ቆንጆ ነው። እንደወደዳችሁት ተመልካቾቼ ተስፋ አደርጋለሁ። ከወደዳችሁት አሁንም ላይክ አትርሱ፣ ሼር ደግሞ በጣም አድርጉልኝ። በየጊዜው የመጣችሁ ሼር ለምታደርጉልኝ እጅግ አድርጌ በጣም አመሰግናለሁ። አስተያየታችሁን እቀበላለሁ። ኮመንት ላይ ጻፉልኝ። እጅግ አድርጌ አመሰግናለሁ። ቻው ባይ ባይ። ቴንክ ዩ ሶ ማች